የጠየቁት ጥያቄ አይፈጸምላቸውም። ለምን ዝም ብለው እየተበደሉ አልሆላቸው ብሎ ሴቶችም ብዙ መልታቸው ተወጭቆ የተቀመጡ አሉ። ደካማ ሽማግሌም ሀቅማቸው የማይፈቅድላቸው ኃይለኛ ቀምቷቸው የተቀመጡ አሉ። ተንግዲህ ግን ያገኛሉ ብዬ አስባለሁ። ከዚህ በፊትም ቢሆን ህዝብ የሚጠይቀውን የልማት ስትራቴጂ ወረዳችን ደከመን ሰለቸኝ ሳይል በተገቢ ሁኔታ እንድናገኝ ደረጃ በደረጃ ሲረዳን ሲያግዘን የልማት ተሳታፊ እንድንሆን ሲቀሰቅሰን አይዟችሁ ሲለን እንደቆየ በብቁ ተስፋ ስንጠብቀ የነበረውን ንጹህ ወረዳነታችንን በዛሬው ዕለት ተጎናጽፈን በንዑስ ወረዳነቷ መሰየሟ ለአዲስ ዓለም በጣም ትልቅ ለማህበረሰቡ፣ ለአካባቢው፣ ለአጎራባች ቀበሌዎቹ ትልቅ ፋይዳ አለው። ማለት ቢያንስ ከሶስት ቀን ጉዞ ያህል ያላነሰ ታች መቃለ ገብደስ የሚባል ሀገር አለ። የእንግላል ወይም ደግሞ አዲስ ዓለም ይባላል። ከዛ አንስቶ እስከ ደንበጫ ድረስ ነው፣ እስከ ሶስት ቀን ነው። የፍርድ ቤት ቀጠሮ ሲኖራቸው በእግራቸው የመኪና ትራንስፖርት ችግር አለ እና ከዛ አንጻር ብዙ ችግሮች ነበሩ። ብዙ ችግሮች እንግዲህ ከዚህ በኋላ አይደለም የአዲስ ዓለም ከተማ ማህበረሰብ ይቅርና የዙሪያ አጎራባች ቀበሌዎቹ ችግር ሙሉ በሙሉ ተፈቷል። ህብረተሰቡም ከምንም በላይ የተደሰተበት ነው። በእርግጥ የረጅም ጊዜ ጥያቄው ነው፣ ግን ደግሞ በዚህ አመት በዋናነት ከጥብቅ ተሃድሶ መድረክ በኋላ ያሉ የህብረተሰብ የመልካም አስተዳደር ችግሮችን መቅረፍ አለብን ብሎ መንግስትን በማመን ለዚህ አብቅቶታል ማለት ነው።